ሰላም አለይኩም ወራህመቱላህ። አንዴ ሁላችንም ካሜራችንን ወደ ኪታችን እናስገባ። ሁላችንም መቅረጽ አይቻለሁ። ካሜራ ወደ ወደ አንዴ መቅረጽ አይቻለሁ። አላሁ አክበር። ወይ ወይ እሺ እሺ ምኑ ቀጣይ ኢንሻአላህ ያለው ነገር ግን ይሄ ሰው የማያምንበት ነገር ታልሆነ ባይናገር ይሻላል። እንዴ አይነት ቁነታዎችን ካሜራ ደብቁ እንዴ አድርጉ ይሄን ነገር አትናገሩ የሚል ነገር ካለ መጀመሪያውኑ ለምንድን ነው ማዘጋጀት የተፈለገው? አደባባይ የወጣ ነገር በአደባባይ ማለቅ መቻል አለበት። መጠየቅ ያለበት መብት ይጠየቃል። ረብሻ ግን ይነሳ ማለት አይደለም። መብት መጠየቅ ማለት ረብሻ ማስነሳት ማለት አይደለም። እና አሁንም ቢሆን አዘጋጆቹ ላይ ይሄ ነገር እንዲስተካከል ፈልጋለሁ። እንግዲህ ውዶቼ እውነታው እስካሁን ባለን መረጃ እንግዲህ ይህንን ነገር ከራሳችን ላይ አዘጋጅ ኮሚቴው ከራሱ ላይ ወርዷል። ህዝበ ሙስሊሙ ደግሞ በዚህ አግባብና ተጨባጭ ላይ እንግዲህ ያለውን ነገር እያከናወነ ነው የሚገኘው። ስለዚህ አሁንም ቢሆን ለተደረገውና ለሚደረግ በማንኛውም አይነት የመጥሰት ትግስት የምናደርግ አለመሆኑን እንዲሰመርበት ነው የምንፈልገው። ስለዚህ ውድና የተከበራችሁ የኢስላም ልጆች አሁንም እየሆነ ያለው ነገር ምንድነው ሙስሊም ማህበረሰብን ሁለተኛ ዜጋ አድርጎ የመቁጠር ሳቤን ያዘለ ስሜት አለው። ይሄንን በፍጹም የማንቀበል መሆኑን ነው የምንናገረው። ኢንሻአላህ ያለውን ነገር እየዞረን የምናሳያችሁ ነው የሚሆነው። አትሩቁ፣ ጠብቁ። ምክንያቱም ከዚህ በላይ አንገብጋቢ ጉዳይ የለም። ኢትዮጵያ ውስጥ እንግዲህ እንደ ዜጋ አለመከበር፣ እንደ ዜጋ አለመቆጠር ከዚህ በላይ እንግዲህ ሁላችንም ሊያሳምመን የሚችል ፕሮግራም ምንድነው የለም እና ስለዚህ ሁላችሁም በያላችሁበት ያለውን ነገር እስካሳውቃችሁ ላይቡንም ምንድነው ሼር በማድረግ አንድ ሺህ ሰው ብቻ ነው እየታየኛለው ላይቭ ላይ እባካችሁ ሼር አድርጉ፣ አዳርሱና በደንብ ያለውን ነገር ለእናንተም ማስተላለፍ ስለሚኖርብን ነው። ስለዚህ በአጠቃላይ እንግዲህ ያው መናገር የምፈልገው ነገር እዚች ሀገር ላይ በምኖርበት ተጨባጭ ሁላችንም በያለንበት በየፊናችን መብታችንን ከማስከበር ረገድ ላይ የማንንም ፍቃድ መጠየቅ ተገቢ ነው ብዬ ስለማላምን ከዚህ ጋር ተያይዞ እንግዲህ አሁንም ቢሆን እየተከለከለ ነው የሚገኘው እና ስለዚህ ይህን ነገር በትኩረት እንድትሰሙልን እንድታዩልን መናገር ወዳለሁኝ። ኢንሻአላህ ከላይ ወጥቶ አዳዲስ መረጃዎች ስለሚኖሩ እንድጠብቁኝ። ከአዘጋጆቹ መግለጫ እየተሰጠ ነው የሚገኘው። በዚህ ረገድ ላይ እንግዲህ ቦታ ቀይሮ ለተባለው ነገር ቦታ አንቀይርም የሚል መልእክት እየተላለፈ ነው የሚገኘው። ኢንሻአላህ አዎ፣ አሁንም ቢሆን ቦታ አንቀይርም። ለሌላው ሰው የተፈቀደ ቦታ ለሙስሊም ማህበረሰብ ሲሆን የሚከለከልበት ጠጋበሉ፣ ጠጋትበሉ፣ ውጡ፣ ውረዱ የሚባልበት ተጨባጭ ሊኖር አይገባምና ስለዚህ መታሰብ ያለበት ይሄ መብት ነው። ስለዚህ ቦታው ላይ ማንም ሰው መገኘት አለበት የሚል እምነት አለን። ቀጥታ ጣታችንን መቀሰር ያለብን መንግስት ላይ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አይደለም። ምክንያቱም ቤተክርስቲያኒቷ የምትፈልገውን ሀሳብ አራምዳለች፣ የምትፈልገውን ደብዳቤ ጽፋለች። ይህንን ግን በበላይነት መወሰንም ማስታረቅም የሚችለው መንግስት ነበርና መንግስት ደግሞ እናንተ መጣችሁም ቀራችሁም ምንም አጠቅሙኝም የሚል ሀሳብ በሚመስል ደረጃ ወደ አንድ ወገን ሄዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብዳቤን ወይም ስጋት አለኝ የሚለውን ደብዳቤ በመቀበል የስጋት መልእክት ነው እያንጸባረቁብን የሚገኙትና እኛ ኢትዮጵያን ሙስሊሞች ከስያሜያችን አንስተን ምንም አይነት የሰላም ችግር እንደሌለብን የሚታወቅ ነው። ስለዚህ ከዚህ ጋር ተያይዞ ያለውን ነገር እንግዲህ የፕሮግራም አዘጋጆቹ የተወሰነ የሚሉን ነገር ይኖራል።
ከነሱ አንደበትም የምንሰማው ነገር ስለሚኖር ያው ብዙ አትራቁን የሚል መልእክት አለንና ኢንሻአላህ መልእክቱን በሰማንበት ሰዓት ደግሞ እስኪ ነው ነገር በይ ያው እንግዲህ ኢንተርቪው ስጠኝ ስለው በጣም ከፍቶኛል ደብሮኛል ብሎ ነው የሄደ ወንድሜ እንግዲህ እነስ ለመናገር ይሄ ከመደብርም ያለፈ ልቀት የታዘለበት የመንግስት ውሳኔ ነውና ህዝብ ሙስሊሙ በየትኛው ተጨባጭ ሰላምና ሰላማዊነትን ተጠብቆ ወደ ተባለው የኢፍጣር ቦታ ላይ እንዲሄድ የሚል አጥኖት ያለው መልእክት ነው ለማስተላለፍ የሞደው ይሄኛው ፍለፍት የምታዩ ስብስብ እንግዲህ እስኪያልቅ ድረስ ወይም ሐሳባቸውን ተናግረው እስኪጨርሱ ድረስ እንጠብቃለን የተወሰኑ ሐሳቦችንም ከራሳቸው ካዘጋጆቹ የምንሰማ ነው የሚሆነው ታዳሚዎቻችንንም እዚህ ውስጥ ያሉት የተወሰኑ ታዳሚዎችን የሚነግሩንም ሐሳብ የምንሰማ ነው የሚሆነው ኢንሻአላህ እስከዛ ግን አሁንም እንድትጠብቁያትም የዙን ስሜት ማድመጥ መቻል አለባችሁ እኛ እዚህ ሆነን ልባችን አድሯል ውስጣችን ተቃጥሏል እውነት ለመናገር በእንዲህ አይነት አግባብ ኢትዮጵያን ሙስሊሞችን እስከመቼ ድረስ ይገፋሉ በዚህ አይነት እንዴት እስከመቼ ድረስ እንዲህ አይነት ሁኔታዎችን እያስተናገድን እንቆያለን በዚህ አይነት ሂደት እስከመቼ ድረስ ለሁለተኛ ዜግነታችንን የምንቀበለው እዚሁ ዜግነታችንን ይዘን ግን ከሌላው ያነሰ ማንነትን ተሸክመን የምንኖርበት ጊዜ ሊያበቃ ይገባል የሚል እምነት አለና ከዚህ ጋር ተያይዞ እንግዲህ ሁላችንም ቦታው ላይ በመሄድ ጭምር የሚደረግ እንቅስቃሴ እንዳለ ነው ለመናገር የምወደው ኢንሻአላህ ሁን ቢሆን ወደ ፍሉሃ ተውፊቅ መስጂድ ሙስሊሙ ከተለያየ አቅጣጫ በመምጣት መንግስት እዛ ቦታ ላይ አታደርጉም የሚለውን ውሳኔ እንዴት የሚል ስሜትን ይዞ በቁጣ ነው እየተመጣ የሚገኘው ኢንሻአላህ መንግስት ምን አይነት ውሳኔ እንደወሰነ ሳያጤን እና ሳያረጋግጥ እንዲህ አይነት ውሳኔዎችን ለአንድ ወገን ብቻ ያደላና የቆመ በመልኩ መደረጉን እንቃወማለን እጅግ በጣም የሚያሳምም እጅግ የሚያሳፍር እጅግ ልብ የሚሰብር ስሜት ነውና ይሄንን ነገር በጣም እንድትገነዘቡልን ነው የምፈልገው ኢንሻአላህ ከዚህ ጋር ተያይዞ ሹራቤን ይዘልኝና ስለዚህ በመብት ማስከበር ሂደት ውስጥ እንግዲህ መብት የምናስከብረው ማንም መጥቶ መብታችንን አያስከብርልንም ማንም መጥቶ ስለኛ መብት አይወስንም ማንም መጥቶ በእኛ መብት ላይ አይረማመድም መብትን የማስከበር ሂደት እንግዲህ እያንዳንዱ ሙስሊም ማህበረሰብ መብት ነውና በመብቱ በማስከበር ሂደት ላይ የበኩላችንን አስተዋጽኦና እንቅስቃሴ ማድረግ ይኖርብናል የሚል እምነት ነው ያለኝ ኢንሻአላህ ከዚህ ጋር ተያይዞ ባልኳችሁ መሰረት ነገሮቹ ሲከናወኑ ኢንሻአላህ ከኔ ጋር በእንዲህ አይነት ነገር እየተገናኘን የምናይ ነው የሚሆነው በአላህ Subhanahu Wa Ta'ala ፍቃድ አሁን ባለን መረጃ ግን ይሄ ፕሮግራም መንግስት ከቦታው ላይ እንዳይከናወን ውሳኔ ማስተላለፉን ነው እየሰማን የምንገኘው ከዚህ ጋር ተያይዞ የተሰማቸውን ሐሳብ የሚገልጹልን የተወሰኑ ወንድሞች ትንሽ ቆይታ የምናደርግ ነው የሚሆነው ኢንሻአላህ አብራችሁን ቆዩ ወይ ዶክተር ትንሽ ነገር ከፍለፊት እንደምታዩት እንግዲህ ከፕሮግራም አዘጋጆቹ እንግዲህ የፕሮግራም ሲከናወን መግለጫ በመስጠት ለኢትዮጵያ ሙስሊሞች ካበሰሩት የነጃሺ በጎ አድራጎት ድርጅት ዋና ሰብሳቢ ዶክተር ሰማህር ተክሌ ከፍለፊት ይገኛል የዛሬው ሁኔታ ምንድነው ይመስለው ምንድነው የተከናወነው ሙሉ የሄዳችሁበትንም እቅድና ዛሬ የደነገጣችሁበትና ወኛንም ያስደነገጠ ልባችን ያሳመመን ውሳኔ በመንግስት አግኝተናልና እስኪ ያለውን ነገር السلام عليكم ورحمه الله وبركاته እንግዲህ እንደ ነጃሺ በጎ አድራጎትና ሐላል ፕሮሞሽን የታላቅ የጎዳና ላይ ኢፍጣር በኢትዮጵያ የሚል ፕሮግራም ለማዘጋጀት የጎዳና ላይ ኢፍጣር ለማከናወን ህጋዊ ፍቃድ አግኝተን ጉዞ ከጀመርን ሳምንት ሆኗል በእነዚህ ሳምንታት ውስጥ የነበረን ግንኙነት
ከመንግስት አካላት ጋር ፍጹም ሰላማዊና ግሂደቱን የተጠበቀ ነበር። በዚህ መሰረት ያንን ቦታ ካስፈቀድን በኋላ ዝግጅታችንን ያከናወነ ነው። ከዚህ በመሰረት የተለያዩ ትልልቅ ድጋፎች አግኝተን እነዛን ድጋፎች መሰረት አድርገን ወደ 15000 ሰው በሜዳ ላይ ለማስፈጠር ተከራክረን ነበር። መስቀል አደባባይ ላይ መጀመሪያ ላይ የሚሰራው ቦታ ላይ አታደርጉም የሚል ሐሳብ መጣ። ምክንያቱም ደግሞ በክብርት ከንቲባው አማካኝነት ባጭር ጊዜ ውስጥ የኔን ኮንስትራክሽን ሰርተን ማስረከብ ስላለብን ታገሱን እናንተ ትረዱናላችሁ የሚል ነገር ሲመጣ ኦኬ ይሄን ነገር ማድረግ እንችላለን። እኛም በመሰረቱ ምንፈልገው ጎዳናው ላይ ነውና የመስቀል አደባባይ ፊት ለፊት ያለው የተሽከርካሪ ጎዳና ላይ ነው የምናከናውነው ይፍጣሩን ብለን ተስማምተን ሰላማዊነትንና ሀገርን ለመጠበቅ በመናደርግ ሂደት ውስጥ ተሳታፊ መሆን የሁላችንም ድርሻ ነው በማለት ግጭትን ከመከላከል ማንኳያ ከዝታ ማንኳያ ብለን አምነንበት ወደዚህ መጣን። ከዛ ምንናደርጋቸው ማድረግ የሚጠበቁብን ሁሉንም ነገሮች ካደረግን በኋላ የዝግጅት ስራዎችን ያከናውንበት ባለበት ወቅት በድጋሚ በትላንትናው ዕለት የስቴጅ ተከላ ላይ ባለንበት ወቅት ነው የፖሊስ ኃይል መጥቶ ቦታውን እንድናቆም አደረገ። ከዛ ከሚመለከታቸው አካላት ጋር ዲስከስ ለማድረግ ሞከርን። የሚመለከታቸው አካላት ቦታ እንድንቀየር ጠየቁን። እኛ ቦታ መቀየር የምንችልበት ምንም አቅም የለንም። ማህበረሰቡን ጠርተናል። ከማህበረሰቡ መጥራት ብቻ አይደለም፣ እዚህ ቦታ ላይ ሌላ አካል የኔ ነው ስላለ ሌላ አካል ይሄንን ነገር ስለፈለገው ብለን መቀየር አይጠበቅም። ሰላምና ጸጥታ ማስከበር የኛም ኃላፊነት፣ ሀገርን መጠበቅ የኛም ኃላፊነት እናምናለን። ነገር ግን ህዝበ ሙስሊሙ እንደ ህዝበ ሙስሊም ስናስተናግድ ህዝበ ሙስሊሙ ይከተለው የሚገባው ነገር መብት አይደለም፣ ሁለተኛ ዜጋ ነው። እዚህ ቦታ ላይ መቀመጥ አትችልም የሚባልበትን መንፈስ ስነ ልቦና በመፍጠር ታሪካዊ ስህተት መስራት አንፈልግም። ስለዚህ የሚኖረን አማራጭ አንድና አንድ ወይ ቦታው ላይ እናከናውነዋለን ወይም ደግሞ እንተዋዋለን ፕሮግራሙ። ስለዚህ እንደ ድርጅት ውሳኔያችን እስከ መጨረሻው ደቂቃ ድረስ ከሚመለከታቸው አካላት ጋር በመነጋገር ማስቆም ነው። ሐሳባቸውን እንዲቀይሩ ጫና ማድረግ ነበር። ሐሳባቸውን እንዲቀይሩ ጠበቅን ሁኔታ አደረግን። አልሆነም። ስላልሆነ እናንተ እኛ ባልነው ቦታ ላይ ነው የምታከናውኑት የሚል ሐሳብ በመጽናቱ በእነሱ ዘንድ እኛ ደግሞ እዛ ላይ ፕሮግራም ማከናውን ስለማንችል ይህንን ለሙስሊሙ ማህበረሰብ እናሳውቃለን ብለን በአግባቡ ለማሳወቅ ጥረት አድርገናል። ከዚህ በኋላ ያለው ውሳኔ እንደ ድርጅት እኛ ነው የሚመለከታለን። ጉዳዩ የህዝበ ሙስሊሙ ነው። ህዝበ ሙስሊሙ ሁለተኛ ዜግነትን የሚቀበልበትና የሚያሰብትበት ጉዳይ እንዲሆን አንፈልግም። ስለማንፈልግ ይህንን መሰረት አድርገን እንቅስቃሴ እያደረግን ነው የምንገኘው። እስከ መጨረሻዋ ሰዓት ድረስ መንግስት ይህንን ሀሳቡን መቀየር እንዳለበት፣ አቋሙ መቀየር እንዳለበት እናምናለን። ስለዚህም ተስፋ ሳንቆርጥ እስከ መጨረሻዋ ሰዓት ድረስ ዝግጅታችንን የምናከናውን መሆኑን ለማሳወቅ እወዳለሁ በዚህ አጋጣሚ። ከዚያ ውጭ ያለው ግን የሰማር ጉዳይ ወይም የድርጅት ጉዳይ አይደለም፣ የህዝበ ሙስሊሙ ጉዳይ ነው። መብትን ማስከበር፣ ታሪካዊ ስህተት ላለመፈጸም መንቀሳቀስ የኛ ጉዳይ ነው ማለት ነው። ስለዚህ ይህንን ማድረግ የኛ ኃላፊነት ነው። አደራ የምለው ግን በምንም አይነት መልኩ ሰላምን፣ አንድነትን የሚያደፈርስ ግጭትን የሚያስነሳ ተግባራትን ግን እኛ አንፈጽም። ይህ ከኛ ባህልም ጋር የሚገናኝ አይደለም። ሀገርን መጠበቅ ኃላፊነታችን ነው። ይህን ኃላፊነት ተወጥተን መብታችንን ግን በዛው ልክ የማስከበር ደግሞ ግዴታ በላያችን ላይ ያለ፣ ይህንን ማስተላለፍ የምንፈልገው ነው። ወላሁ አዕለም። ዶክተር በጣም አርጌ አመሰግናለሁ። ኢንሻአላህ ያለውን ነገር መልሰን ወደ እናንተ የምናመጣ ነው የሚሆነው። እንግዲህ ስፖንሰራችን ኮካ ቦታው ላይ ደርሷል። ኮካ እጅግ አርገን ነው የምናመሰግነው። ኮካ ቦታው ላይ ደርሷል። እንግዲህ እስቲ ያለውን ነገር ደግሞ ከስሜት ወጣቶቻችን ስሜት ጋር የተወሰነ ነገር የምንለው ነው። ኮካ ደርሶልናል ኢንሻአላህ። ስለዚህ ከዚህ ጋር ተያይዞ ባለው ነገር ላይ እንግዲህ ወንድሞች የተወሰኑ ሀሳቦች ይኖራቸዋል። ይሄንን ስሜት እየተከታተልን የምናቀርብ ነው የሚሆነው። አንደኛው ስፖንሰራችን ኮካ ነውና ኮካ መጥቷል። ከዚህ ጋር ተያይዞ እንግዲህ ያሉት አንዳንድ ሀሳቦችን ከአንዳንድ ወንድሞች ጋር ቆይታ የምናደርግ ነው የሚሆነው በአላህ ፍቃድ ኢንሻአላህ። አብራችሁ ነው ላይቭ ላይ ነኝ። መንግስት ቢከለክልንም እኛ መስቀል አደባባይ ነን። የፈለጉንን ያርጉ። ኢድ አደባባይ ነው መስቀል። ኢድ ነው። ኢድና ቢዩት ነው። በቃ መስቀል ቢሉንም ለኛ ግን ኢድ ነው። በቃ ቴንክ ዩ። ሐሳባችሁን ግለጹ። ውድ ተመልካቾቼ እንግዲህ ያለው ነገር ይሄንን ይመስላል። ኢንሻአላህ በቀጣይ በሚኖረው እያንዳንዱ እንቅስቃሴ ላይ አብረን የምንቆይ ነው የሚሆነው ኢንሻአላህ። ነጥባችንን ወይም ደግሞ ሐሳባችንን ሁላችንም እንገልጻለን። ወጣቱ በመታየት ደረጃና መልኩ ተሰብስቦ ሲያበቃ እንዲህ አይነት
የማይጠበቅ ውሳኔዎችን ነው የሰማነው ኢንሻአላህ። ስለዚህ አሁን ኢትዮጵያውያን ሙስሊሞች በዚህ ረገድ ላይ የሁለተኝነት ዜጋቸውን ሚና አንወጣም። ይሄ ደግሞ የዛሬ ብቻም ሳይሆን የነገም አቋማችን ነውና ኢንሻአላህ አቋማችንን ለመግለጽ እንግዲህ ይሄ ነው በማይባል ልኬት ውስጥ ነው የምንገኘው። السلام عليكم ورحمه الله وبركاته እንግዲህ ዛሬ ለጎዳና ፍጣሩ በተነሳ ነው ህዝቡ እንደምታዩት በጀማው ህልቁ መጥቶ በሚገርም ሁኔታ እየሰራ ባለበት ሰዓት አንድ ደስ የማይል ዜና ሰምተናል። ይህም ዜና ግን ያው እኛ ሰማነው እንጂ ተግባራችን እኛ አልቀየርንም። እስካሁን ባለው ሁኔታ ሙስሊሙ ወጥቶ እንደምታዩት ለስላሳው ይመጣል፣ ሌላም ነገር ይሰራል፣ ቴምሩ ይሰራል፣ ዛጋው ጥይ ይሰራል። ይሄሉ ነገር ባለበት ሰዓት ላይ ባለቀ ሰዓት ላይ ቦታ ቀይሩ ማለት ምን ያህል ከባድ እንደሆነ ይሄ ግልጽ ነው። እና አሁን ማረግ ያለብን ሁላችንም በጀማ ወጥተን ውሳኔውን እስከጥግ መስማት አለብን። እና ድባቡ እንደምታዩት ነው። ሁላችሁም ያላችሁም እዚህ አካባቢ ቅርብ ያላችሁ መታችሁ አግዙን። የሚመጣ ብዙ ነገሮች አሉ። እኛ ማስፈጠራችንን አሁንም ቢሆን አንናቁም፣ እናስፈጥራለን። የሚፖስቱን ፖስቶች አሉ። ቦታ ብዛው ባለበት መጀመሪያ ቦታ ላይ እናስፈጥራለን። ይሄ ለኛ እኛ ምንድነው? ቆይ እስከ መቼ ሬቻ ይከበርበታል? መስቀል ይከበርበታል? የትላልቅ ሰዎች ሞት ሲኖር ሽኝት ይደረግበታል? ሰላማዊ ሰልፍ ይደረግበታል? ብዙ ነገር ይደረግበታል። ለሙስሊሙ ለኢፍጣር ለምን እንደሚቀርው ምንድነው? ይሄስ እንዴ እኛ ዜጋ አይደለንም እንዴ? ለምንድነው ይሄ? እስከ መቼ መንግስት ይሄን ነገር ለምንድነው አይሰማልን? ለምን ቦታ ቢቀየረው? እኛ ቦታ ምንድነው? እኛ ምንድነን? ማንን መጤናን እንዴ? እኛም እኮ እዚህ ሀገር ተወላጅ ነን እንዴ? ይሄን ነገር በምንም ማስቆም የለበትም። አሁንም ህዝብ ሙስሊሙ ማወቅ ያለበት አፍጥር ምናፈጥረው እዛው ቦታ ላይ ነው። በህልቅ እንወጣለን ኢንሻአላህ። እንግዲህ ክብራትና ክብራን እንግዲህ እዚህ ያለው ኢትዮጵያውያን ወንድሞቻችን አሊ አሊ ልመለስ ኢንሻአላህ። ውድ ተመልካቾች አሁንም ቢሆን ያለውን ነገር እኛ በአግባቡና በስርዓቱ መብታችንን በማይነካ መልኩና ሁኔታ እንግዲህ የምንንቀሳቀስ ነው የሚሆነው። አሁንም ቢሆን ነገም ከነጎዲያም ኢትዮጵያውያን ሙስሊሞች ኢትዮጵያነት ይዘታቸውን በማይለቅና ባለቀቀ መልኩና ሁኔታ የፕሮግራሙን የሚያከናውኑ ነው የሚሆኑት ኢንሻአላህ። ከዚህ ጋር ተያይዞ እዚህ ጋር ያለውን የተወሰነ ድባብ ለእናንተ መጋበዝ ፈልጋለሁኝ ኢንሻአላህ። እሺ እናልከኝ ቶ ሰረንከ እንደባማ በርሲም ያላባከ አደነ ወሙሐባላኩ እኛን ጅበር ሳዋደ በሎች በነዳር ሲገሉ ወለበለን የታሉ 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 ላላ በለው የተዋደው የታሉ የታሉ ምንድን ነውና መንገዱ ቆይ ያጋና የስባካሩ ነውና ለዋቁ የደንጋ አዎ እንዴት ያስቀናል ድባቡ ፊቶች በብርሃን ሲዋቡ የተዋደዱ በሙሉ ተብለው ሲጠሩ የታሉ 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 ለአላ ብለው የተዋደዱ የታሉ የታሉ እንደውና መንገድ ሁሉ ያተሳሰሩ በቃሉ
ያኛቸው ቀጠሮ እነሆ ደርሷል ቀን ቦቶ እንደተጓደል በርድነ ቀርቶ እንዲያኖረን ጀሊሉ በመሃል መጥቶ ከሁሉ እንዳስገድለን የታሉ እንግዲህ በእንደ አይነት መልኩ ሰው ለሻጣ ላይ ነው የሚገኘው። ልክ እንዳያችሁትኝ ያቋም መዋጀቅም ሆነ ያቋም መቀየር እስካሁን የለም። እንግዲህ የፕሮግራሙ አዘጋጅ ድርጅት ካላፍትናቸው ከራሳቸው ላይ ቢያወርዱ ይሄ ወጣት ማህበረሰብ ግን በዛው ቦታ ላይ ሄዶ ድርጊቱን ወይም የኢፍጣሩን ፕሮግራም እንደሚያከናውን ነው ኢንፎርሜሽኑ ያለን። እኛም ብንሆን እዛ ቦታ ላይ ነው የምንሄደው። ስፖንሰሮቻችን ምርቶቻቸውን ማምጣታቸውን ቀጥሏል። ቀደም እንደነገርኳችሁ እንግዲህ በዚህ ጉዳይ ላይ እንግዲህ ይሄንን የምትመለከቱት የኮካ ኮላ መኪና ካምፓኒ መኪና ነው የመድረጂ ፍሏቶፊክ መስጊድ የመጣው። ቃል በገባው መሰረት ይሄንን ነገር ያመረከተ ነው የሚገኘው። ልክ እንደምትመለከቱት ኢንሻአላህ ከዚህ ጋር ተያይዞ ይሄ ወጣት ደግሞ በዚህ አይነት መልኩና ሁኔታ እየተረባረበ ጉዳዩን እያከናወነ ነው የሚገኘው ኢንሻአላህ። ስለዚህ ሁላችንም ባለንበት ሴቶችም ወንዶችም ይሄንን ድርጊት በስፋት እያከናወኑ ነው የሚገኙትና ኢንሻአላህ ከዚህ ጋር ተያይዞ ብዙ የምላችሁ ነገር ይኖራል። ወደ በኋላ ላይ ደግሞ ገብቼ ነቃበሉ ቆፍጠን በሉ ይሄ ደግሞ አቋማችን ነው የመኖርና ለመኖር ኑልናችን የምናረጋግጥበት ፕሮግራም ነው። ማንንም ከማንንም በታች አይደለምና መጨረሻውን በትክክል እንጠብቁ ለማለት እፈልጋለሁኝ። السلام عليكم ورحمة الله وبركاته